ብርሃን ባንክ የቢዝነስ ዘገባችን ስፖንሰር ስለሆነ በማመስገን ወደ ዜናዎቹ አልፋለሁ ተስፋ አባተ ነኝ የንግድና ኢንዱስትሪ ሚኒስቴር የንግድ አሰራር ቀልጣፋና ፈጣን ለማድረግ አዲስ የንግድ ምዝገባና ፈቃድ አገልግሎት መስጫ አሰራር ስርዓትን አልምቶ ወደ ስራ ለማስገባት ዝግጅት ማጠናቀቁን አስታወቀም ሚኒስቴሩ ለዘርፉ አጋር አካላት ነግዱ ማህበረሰብ ተወካዮች ለሚዲያ ባለሙያዎች የአሰራር ስርዓቱ ዙሪያ የግንዛቤ ማስጨበጫ ስልጠና ሰጥቷል ባለፉት ሁለት ዓመታት በሙከራ ትግበራ ላይ የነበረው የቀጥታ የንግድ ስራ ፈቃድ አገልግሎት አሰጣት ስርዓት ሙሉ ዝግጅቱን አጠናቆ በቀጣይ ቀናት ወደ ስራ የሚገባ በመሆኑ ለንግዱ ማህበረሰብና ለሚዲያ አካላት ግንዛቤ ለማስጨበጥ መሆኑን ስልጠናው የተሰጠው የንግድና ኢንዱስትሪ ሚኒስትር ደታ አቶ ሼት ያስፋው ገልጸዋል ሚኒስትር መስሪያ ቤቱ ጥ 2 ቀን 2012 ዓም ምት በስካይላይት ሆቴል የሚያስመርቀው የቀጥታ የበይነ መረብ የንግድ ምዝገባና ፈቃድ አገልግሎት አሰጣት ስርዓት የንግዱን ማህበረሰብ እንግልት የሚቀንስና ኢትዮጵያ በዓለም አቀፍ ደረጃ በንግድ ስራ ፈቃድ አመችነት ወይም ኤዝ ኦፍ ዶንግ ቢዝነስ ያላትን ደረጃ ለማሻሻል አዎንታዊ እምርታ ያመጣል ተብሎ ይጠበቃል ከዚህ በተጨማሪ በሀገሪቱ በንግድ ስርዓት መጀመር ሂደት በገዝታ ግንባታና በኢንቨስትመንት እንቅስቃሴ ተመራጭ በማድረግ እንዲሁም የዘርፉን ሀገራዊ የኢኮኖሚ አበርክቶ ከፍ ለማድረግ እንደሚያግዝ ከንግድና ኢንዱስትሪ ሚኒስቴር ያገኘነው መረጃ ያመለክታል በደብረ ብርሃን ኢንዱስትሪ ፓርክ ያለውን የሰራተኞች ፍልሰት ለመቀነስ ከሚመለከታቸው አካላት ጋር በጋራ እየሰራ መሆኑን የስራ ድል ፈጠራ ኮሚሽን አስታወቀም የፌዴራል የስራ ድል ፈጠራ ኮሚሽነር አቶ ንጉሱ ጥላውን የኮሚሽኑ ሰራተኞች በደብረ ብርሃን ኢንዱስትሪ ፓርክ ጉብኝት አድርገዋል የኢንዱስትሪ ፓርኩ ለ1200 በላይ ሰዎች የስራ ድል የፈጠረ ሲሆን በኢንዱስትሪ ፓርኩ ካሉ ስምንት የማምረቻ ሸዶች እስካሁን አምስቱ ለባለሀብት መተላለፋቸው ተገልጿል ቀሪ ሶስት ሸዶችን ለባለሀብቶች ለማስተላለፍ እየተሰራ የተሰራ መሆኑም ነው የተገለጸው ከኢንዱስትሪ ፓርኩ የሚለቁ ሰራተኞች ቁጥር ለመቀነስም ከሚመለከታቸው አካላት ጋር የፌዴራል ስራ ድል ፈጠራ ኮሚሽን እንደሚሰራ ኮሚሽነሩ አቶ ንጉሱ ጥላሁን ተናግረዋል የሚለቁበት ምክንያት በርካታ ነው እነሱ እንደሚያነሱት ነገር ግን እነሱ ያላነሷቸውንም ችግሮች ማየትና መፈተሽ ከመልመላ አኳያ ነው ይላሉ ክሎት ከስኪል አኳያ አኳያ እጥረት ነው ይላሉ እንደገና ደግሞ ሌላ አማራጭ ሁኔታዎችን በመፈለግ ነው ይላሉ ትምህርት ላይ ያሉ ተመልምለው ነው ይላሉ ከዛ ባሻገር ደግሞ ምናልባትም በአካባቢው ገበያ ሊያኖር የሚችል የደሞዝ ሁኔታ ምን ይመስላል የሚለውንም አይተናል እነሱ እንደሚሉት በሀገሪቱም በአጠቃላይ ደግሞ በቀጠናውን ባለው የደሞዝ ስኬል መሰረት ክፍያ እንክፍላለን ያሉት በአጠቃላይ ሲወሰድ ትልቅ ተስፋ የታየበት ስራ ነው በርካታ ወጣቶች የስራ እድል ያገኙበት ነው በሂደት ደግሞ አሁንም በርካታ ችግሮች አሉ እነዚህ ችግሮች የአመራር ድጋፍና ክትትል ይጠይቃሉ ይሄንን ከላይ እስከታች ተናብን መፍታት ተቀራርበን መስራት የሚገባን መሆኑን አስተውለናል የሰሜን ሸዋ ዞር መንግስት ኮሚኒኬሽን ጉዳዮች መምሪያ እንደዘገበው የኢንዱስትሪ ፓርኩ ያለበትን የመሰረተ ልማት ችግር ለመፍታት የተለያዩ ተግባራትን እያከናወነ መሆኑንም አቶ ንጉሱ ጥላሁን ተናግረዋል ከደብረ ብርሃን ወደ እነዋሪ ጅሁር የሚሄደው መንገድ በመሰራት ላይ ነው የባለሀብቶቹም እንደሚያነሱት ደግሞ የቴሌኮም ችግር አለ የስልክም ችግር አለ የኢንተርኔት ችግር አለ እነዚህ በሂደት መፈታት እንዳለባቸው ከሚመለከታቸው አካላት ጋር መረጃ እንደተገኘ እኛም መረጃ አግኝተናል በቴሌኮም በኩል ያለው አገልግሎት አቅርቦት በቅርቡ እንደሚገኝ ችግሩም እንደሚቃለል መንገድ ስራው ግን ይሄ በረጅሙ የተያያዘ ና የህዝቡን ጥያቄ ስለሆነ መንገድ ስራው እየተሰራ ነው ያለው በአማራ ክልል የሚስተዋለውን የነዳጅ እጥረት በዘላቂነት ለመፍታት አቅርቦቱን የሚያሻሽሉ የተለያዩ ተግባራት እየተከናወኑ መሆኑን የአማራ ክልል ንግድና ገበያ ልማት ቢሮ ገለጸ በክልሉ እየታ ያለውን የነዳጅ እጥረት እና ህገ የነዳጅ ንግድ ችግር ለመፍታት ያለመ የምክክር መድረክ በባህር ዳር ተካሂዷል ራሄል ፍሬው ተጨማሪ ዘገባላት በክልሉ ንግድና ገበያ ልማት ቢሮ የተዘጋጀው ና ባለድርሻ አካላት የተሳተፉበት መድረክ ለወራት የዘለቀው የነዳጅ አቅርቦትና ስርጭት ችግር ላይ ምክክር የተካሄደበት ነው በከተማው በሚገኙ የነዳጅ ማደያዎች የነዳጅ አለመኖር አልፎ አልፎም ቀናትን በሚጠይቅ ሰልፍ ነዳጅ የሚቀዱት አሽከርካሪዎች ከሰባ እስከ ሰማኒያ ብር በህገ ወጥ ገበያ የሚሸጥ ነዳጅ ምርጫቸው አድርገዋል አሁን ዛሬ ተሰልፌ አድሬ ስምንት ሰዓት ወጥቼ ነው አሁን ቢያንስ ሶስት ሰዓት አራት ሰዓት ይሆናል አስባለሁ። የደረሰኝ ማለት አሁን እየመጣው ነው ቀድቼ እና ጨርሶ ከማዲያ ሲጠፋም ብላክ ማርኬት 80 ብር እንገዛለን 70 ብር እንገዛለን ማዲያዎች ለብላክ ማርኬቶች ነው የሚሸጡት መኪናውም በተሽከርካሪ ይዘሽ ሰጅ የለም ነው የሚሉን እና በጣም ችግር ላይ ነው ያለነው ስራ ሚባል በቃ አንሰራም ባቸው የክልሉ ንግድና ገበያ ልማት ቢሮ ባዘጋጀው የምክክር መድረክ የተሳተፉት የማዳያ ባለቤቶች የአቅርቦት እጥረቱ ከመንግስታዊ ተቋማት የአገልግሎት አሰጣት ችግርና ክትትልና ቁጥጥር ጋር ተዳምሮ ምክንያት ነው ይላሉ ማደያ ብላክ የሚሆንበት የትርፉ ችግር ነው እና ትርፉና ጥቅሙ ሆኖ ወቁት ከ ከመቶ ሺህ በላይ ተሽከርካሪ በሚገኝበት የአማራ ክልል ከ26 ማዳያዎች ውስጥ 169 ብቻ አገልግሎት ይሰጣሉ የክልሉ ንግድና ገበያ ልማት ቢሮ እያጋጠመ ያለውን ችግር በዘላቂነት ለመፍታት ከሚመለከታቸው አካላት ጋር እየሰራሁ ነው ይላል በረጅም ጊዜ የሚፈቱ ብለን ያስቀምጥ ናቸው መፍትሄዎች አሉ የመሰረተ ልማት ቁጥር ትንሽ በመሆኑ ምክንያት ብዙ ማዳዎች ብዙ ኦፕሬሽናል ዴፖዎች ባለመኖራቸው ክልሉ በቂ ነዳጅ እያያዝ አይደለም በዚህ ምክንያት ጥረቱ ተፈጥሯል ይህን ችግር ለመፍታት ጥናት ተጠንቶ መመሪያ ተዘጋጅቶ የክልሉ ካቢኔ ፈቅዶ 812 ማዳዎች በምደባ ቦታ እንዲሰጣቸው ተወስኖ ስራ እየሰራ ነው ሁለተኛው ኦፕሬሽናል ዴፖ ነው ማከፋፈያ ማለት ነው የነዳጅ ማከፋፈያ በቀጥታ ከጅቡቲ ነዳጅ የምናመጣው ይቀርና ማከፋፈዮቹ ጋኖ ነው ነዳጅ ማደዎች ሄደው የሚገዙ ማለት ነው ስለዚህ የነዳጅ አቅርቦቱን ወደ ክልሉ እናስገባዋለን ማለት ነው በዚህ መልኩ ችግሩ እንፈተዋለን ብለን አስፈ ተከትሎ የተከሰተው ህግ የነዳጅ ንግድን ለመከላከል አቅጣጫዎች መቀመጣቸውን ቢሮ አስታውቋል ይህንን መፍትሄ ለመስጠት ያስቀመጥ ነው አንደኛው የሌሊት የነዳጅ ሽያጭ ይቆም የሚል አንዱ መፍትሄ አድርገን ያስቀመጥ ነው ይሄ ነው በዚህ መልኩ ችግር የሚፈጥሩ ልም ላይ እርምጃ ነው ሁለተኛው የቀን ቁጥጥሩ ማጠናከር ነው የቀን ቁጥጥሩን ለማጠናከር ከነዳጅ ማደያ ነዳጅ ገዝተው የሚወስዱ አካላት በሙሉ የተፈቀደላቸው መሆን አለባቸው የትራንስፖርት አገልግሎት ሰጪ ተሽከርካሪዎች ማህበራትን ጨምሮ የማደያ ባለቤቶችና የመንግስት አገልግሎት ሰጪ አካላት በተሳተፉበት መድረክ ችግሩን ለመፍታት አቅጣጫዎች ከመቀመጣቸው በተጨማሪ የነዳጅ ማደያ ባለቤቶች ማህበር ተመስርቷል ለኢቲቪ ራሄል ፍሬው ባህር ዳር በመጨረሻም የዓለም ኢኮኖሚ በተያዘ የፍረንጆች ዓመት የ55 በመቶ እድገት ሊያስመዘግብ እንደሚችል ዓለም አቀፉ የገንዘብ